kaisa ange to kumbe cho khonne kai ani yo mogal to pane ka de akse ashhadu ashhadu allah ilaha illa allah wa ashhadu anna muhammadan rasulullah wa ashhadu anna isa abdullah wa rasuluhu wa kalimatuhu alqaha ila maryam wa ruhun minhu la ilaha illallah muhammadun rasulullah ayo mutakulo taqale ino e balun hal bani angi chokai sin angi sin sait choet no moho mayitina ino e masakkarem batote mono ikko bordu imano ikko mereron sano ikko na halalu magan sitnehu maganu wohudinu allah agurranna hakku integede Muhammadi maganoho soqqamanchonna borojjicho ikkeyota masakkaroomu hakku inte gede mo isi wen iyesuusi nehu ayirrado maganu borojjichonna maganoho soqqamancho ikkasinna ayirrado seemote iima maganu ikkiyeenna ikke kalaqaminoha ikkeyota masakkaroomma xaanni jammari ani maganu borojjichooti mannu borojjicho di ikkeemo yitinoonni maganu isiliminni maga'inayri assoqnino አላሁ አክበር ወንድማችን ቢላል በገባው ቃል መሰረት አልহামዱሊላሂ ረብል ዓለሚን ማሻአላ ቁጥሩን አላህ ይጨምርለትና 10 ልጆች አሉ እንብሎ ነበር 10 ልጆቹን ብቻ ሳይሆን ሌላውንም ጨምሮ ወደ እስልምና ሃይማኖት ይዞልን መጥቷል ጸናቱን አላህ ይስጣቸው አጂ ሙስጠፋ መልእክት አለኝ ይላሉ ተፈ بسم الله تني تنه دعوا كيتس تيوتي سدام زون وين واسي قوتي سيدني اجيت وين وطاته مسلمو وطاته متمته مهبا اكتيوري كوريتا سلامتوري جدو لمي قاقونتني مركز الصفا اسلامي تقوامرا وجن سدان ديني خاتني ننك قرأي سنسيم قرآن آخاتمتا اوالي ما اكتا قايتيو الله اكبر الله اكبر انغديت الاجتماع قد سيتيوتي اواسننا سدامي زوني فولتوري اجاهم قد انسان غبن كرامه غلاچن لاي دين الاسلامنا يقويه وهم نبار يهونه بهونم بوقت ودهالا يهونه حيمانوت وهم بوقت بماستمار زوريا اسلامنا بماستمار ان بماصفاف زوريا ولت ودهالا هوننال ان شاء الله كزي بهالا ባለፈው በ27 አመት ላይ የነበረው ሃይማኖታችንን እንደፈለግ ለማስተማር የተወሰነ የነበረው ችግር በዚህ ባሁዱ ሰዓት በዚህ አጋጣሚ ተፈተልን ወጣቶች አለማንኛው ማንንም ሳይገድባቸው እስልምናቸውን ለማስተማር ወይም ዳዋውን አንድነትን ለማስቀጠል እየመሩትን እርምጃ እንደዞን የዞኑ አጠቃላይ ሙስሊሙ ህብረተሰብ ጎሳ ሳይገድበው ጎሰኝነት የለም ጎጠኝነት የለም لا اله الا الله محمد الرسول الله ያለው ሁሉንም አቅፎ የምንቀሳቀስ ቡድን ስለሆነ እናንተ እስከዚህ መታችሁ ላደረጋችሁት ዳዋ ከፍ ያለ ጀዛ አላህ ይመልሳችሁ በዙ በስዳማ በሰፈው ህዝብ ሙስሊሙ ስም እና መሰግናችሁ አለ ጀዛኩም الله خيرا السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته الله اكبر እኛ እንኳን የመጣነው የወንድማችንን የቢላልን ወይም የትላንቱን ፎኮራ እንግድነት ጥሪውን አክብረን ነበር የመጣነው ልፋታችንን አላሁ አዘ ወጀል ከንቱ አላደረገም ብዙ ሰዎች ብዙ ነገር አወቃችሁ ከማወቅም ማወቅ ሁሉን ፋይዳ ጥቅም አለውና 12 ሰዎችንም ወደ እስልምና ሃይማኖት አስገባችሁ አላሁ አክበር አሁን 12 ቤተሰቦች ናቸው ሌላም አለ የሰለመው ባለቤትዮ እንዳልኳችሁ አሟታል ኢንሻአላህ እሷም በቀኑ ተሰልማለች ወይንም እንልክላታለን አንድ መልእክት ሌላ የዚህ ወጣት የዳዕዋውን ስራ ይዞ የተነሳው እጀቶ የሚለውን ስያሜ ያገኘው ይሄ በዘመናዊ ስያሜ ማለት ነው ወጣት ለማለት ነው በአማርኛ ሲተረጎም ወጣቱ ቡድን ምን አለ እኛው ይሄን ኮንፈረንስ ለማዘጋጀት እነሱ ናቸው ያዘጋጁት እኛው ይላሉ
እነዚህ ከነዚህ ከሁለቱ ቢላል ራሱ የሚሰጠንን ሁለት ልጆች መርከዙ ሰፋ አስገብተን ወጫቸውን ችለን ቁርአን አሳፈዘናቸው ለናሶጣቸው ዝግጁ ነን ይላሉ። ስለዚህ ምን ይቆሉ ነ ፈኩሪ ቃቁል ጅዶ እሲ ባቂረ ለመአንከ ወጨን ሰደንደነ አሲሳረ ባለወንሽነ ለመቃቁል ቃቁልሲ ቁርአና ተማርሲንሴ ሐፊዞታ አስነ ሶን ካሙራ ቂጣምቦ ሞይታ ወጣተ الله اكبر شومر ስለዚህ ጉዞ ስንጫወት ዛሬ ከድላ ወደ አዋሳ ሲገባ ለሊት ላይ ስለዚህ እጅማ ስናገር እና ስለሱ መስለሙን ስናገር ሰውየው እንትን ነው ሶላሮችን በመስጊዶች ዙሪያ ላይ የተለያዩ ሀገር ላይ ሶላር እየተከለ የሚሄድ ሰው ነውና ስለዚህ እጅማና የሱ መስለሙን በመኪና ውስጥ ስንነጋገር ይሄን ሶላር አወጣና ገጠር ከሆነ ቤቱ ላይ ያብራበት ብሎ በእንትን ነው በሪሞት ነው የሚከፈተውና ስሙ እዚህ ጋር ተጽፏል። ከአርባ ምንጭ የመጣ ሰው ነው መሐመድ አህመድ ነው የሚባለው። ስራው ሶላር ስራ ነው የሚሰራው። ሶላር በገጠር መስጊዶች የመጠም ስራ ነው የሚሰራውና ይሄ ሰው እንግዲህ አላህ እንግዲህ ስራውን እንዲቀበለው ዱአ አድርጉለት። ያው የላከው ለሱ ነው አማናውን አድርሻለሁ። አጂ ሙስታፈ ፕሮግራም ነው ተጎማንጂ ሰላሜና አልሆማን ሰላማይኔ ደጀባ አይረደ ኪቶ ፕሮግራም ማራአረ አዲሳቡኒ ወሽኒ አብኖሞ የምትማንችራኩሉ ሞታ ሀዳይን ወጥሩ ምንሲ ተነ ሶላሬ ወደከንትኒ ዱአ አሱ አነኖ ቃጎ ኢማጋኑ ሲሁችሮኤና ማስቴ ኡይሲ አደራኪቲ የሶይሎ ፎሚስኖ መሐመድ አህመድቲ اللي شومو كاربع منج بسم الله الحمد لله ماجي قاضي يا شيخ عمر تفضل ودوا على برولك السلام عليكم ورحمه الله وبركاته بمجمر عند تاريخ ليبلنا انبسا ايتا يمات شنالام مجمرام شنت يلات مالو زاري شي صادق متو اكبابي مولو عالم بس هاي سلم مقراتو سمي الله انا وقن طبقوا يسلم ان شاء الله الله قالوا ليلى دمو زاري الحمد لله كي يا وندماچين يا بلال لجوج قدم حاجيم حاج مصطفى ام قال جبتوال انيام عند مركز مركز الصفا اجتو انغدي ياو شباب الاسلام ولت وسدوال انيا شباب الاسلام ولت وسدوال انسو يوسدوتن براساچ وچي نو انيا دمو مركز በራሳችን ወጪ እኛም ሁለት ተማሪዎችን ቢላል የብላል ተማሪዎችን ወስዳለን። ተክቢር ጀመረን በአላህ ስም ቁርአን አስጀመረን አከትመን አሳፍዘን ለዚህ መስጊድ ለኢማምነት እናበቃዋለን። ተክቢር ኢንሻአላህ ለኢማምነት እናበቃለን። እኛም ይሄው እዚህ ጋር የመርከዝ ሰፋ የቦታ ሰብሳቢ ማሉ የመርከዝ ሰፋ ስራስካጅ ማሉ እንደዛረም ምደረስ ማለን አኛ በአንድ አፍቃል የምንገባው እነዛ የምታ የሸባብ እስላም ወለጀቶ የሚያመጡ ሁለት ሆነ መርከዙ ሰፋ የምቀበሉ ሁለት ልጆችን ሆኖ አራቱን አስቀርተን ቁርአን አስቀርዘን እዚ መስጊድ ውስጥ ኢማም አርገን መርከዝ እዚች ቦታ ላይ በብላል ስምን ከፍታለን። አላሁ አክበር ከቢላል ጋር እስከ መጨረሻ ኢንሻአላህ አብረን እንቆማለን። ብላል ያኽራ ወንድማችን ነው። ልጆቹ ልጆቻችን ነው። ቤተሰቡ የኛ ቤተሰብ ነው። ከኛ አካል አንድ አካላችን ነው። አላሁ አክበር አላሁ አክበር። ሌላም የሚሰልምም የማይሰልምም ሁሉም የኛ ወንድማቦች ናቸው። ነገር ግን የብላው ለየት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሸኡመር ይንታጫለኩለ ጉደን ማይኔ እጀቶ ሸባቡ الاسلام እስልምና ካዳን ተራካ ኢኖ ወጣተ ንንከ ወዲንከ ቢላሊ ኦሶ ለመ ኦሶ ማራጠ ኦንከ ተማርሲን ሲንሞ ቁርአና ቀራይሲን ሲ ሐፈዚን ሲ ሶንከሞ ኮማስጂዲ ራይቱና ንንከ ነው መርከዙ ሰፋ አሚሮታ እክኖ ሞሪና አስተማሮታ እክኖ ሞሪ ጣኑ ለመ ኦሶ ሃነሞ ሲይታ ምቴን መልኪ ሾለ ኦሶ ሃነ ተማርሲን ሲ ኮማስጂዲ ራ ኢማማ ሶንከሞ ነሙነን ነይታ ያኮ የጫላት ቢላሊ ሱምን ተአከባበራ ተግበ ግደራ
مركز فنم ويتا ان شاء الله الله اكبر እሺ ከመስጊድ ኮሚቴ ሁለት ሰው አጥር ያለ መልእክት እንደሰሙት ጋብዛለሁ ስለጠየቁኝ ነው መልእክት አለ ስላሉ ነው ይሄ ቦታ ባይኖር ነው ይሄ ፕሮግራም አይዘጋጅም እኚህ ኮሚቴዎች ለኛ ይሄን ነገር አዘጋጅተው ግን ስለዚህ ማሻአላህ ሁለት ሰዎች ማሻአላህ ኢንሻአላህ ካቁለ ኮንደራ አሮዱ ነረነ ሰላተ ጀማርታው ጋር ቆይ ኮሚቴዎች ለዚህ ነው አንኪ ሲያመጣ